ሰላም ብያለሁ ውድ ተመልካቾች ሀብታሙ ለገሰ ነኝ። በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በተሰኘው የዩቲዩብ ቻናሌ የተለያዩ የኢኮኖሚክስ ሌክቸር ቪዲዮዎችን እየለቀኩላችሁ እንደነበረ ይታወቃል። እንዲሁም ደግሞ የሞዴል ኤግዛም ከወጣ በኋላ የመጀመሪያውን ኢኮኖሜትሪክስ ጥያቄዎችን ሰርቼላችሁ ነበር። አሁንም ከዚሁ ሚኒስትሪ ኦፍ ኤዱኬሽንስ ካወጣው የሞዴል ኤግዛም ላይ ማይክሮ ኢኮኖሚክስ ጥያቄዎችን አብረን የምንሰራ ነው የሚሆነው ማለት ነው። እንደተለመደው ላይክ ማድረግ ሼር ማድረግ እንዲሁም ሰብስክራይብ ማድረግ ኮሜንትም ካላችሁ ኮሜንታችሁን መጻፍ እንዳይረሳ። ቻናሉ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ ነው። ከዚህ በፊት የሰራኋቸውን ቪዲዮዎች አንዳንድ ቻናሎች ወስደው ፖስት ያደረጉ እያየሁኝ ስለሆነ ቻናሉ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ መሆኑን ላሳውቃችሁ እወዳለሁ። ሶ የመጀመሪያ ያገኘው ጥያቄ አምስተኛው ጥያቄ ላይ ነው። አምስተኛው ጥያቄ ላይ ማይክሮ ኢኮኖሚክስ ጥያቄ አለ። አኔል ሼፕድ አይሶኳንት ቨንትስ ዳሽ ነው ያው ጥያቄው። እንግዲህ ኤ input must be used in variable proportion. B, there is only one efficient production process. C, all production processes are efficient. And D, inputs are perfectly substitutable ማለት ነው። ሶ መጀመሪያ አይሶኳንት ራሱ ምንድነው? ኤል ሼፕ አይሶኳንት ከማየታችን በፊት አይሶኳንት ራሱ ምንድነው የሚለውን ያው ማስታወስ ይኖርብናል። ምናልባት በዋናው ፈተና ላይ አይሶኳንትን ዴፊኒሽን ብትጠይቁ እንኳን ያን ማስታወስ አለባችሁ። ሶ አይሶኳንት indicate our isoquant is a curve that indicates or that shows different combinations of two factors of production ምናልባት ሌበር እና ካፒታል ሊሆን ይችላል that can give the same levels of output ነው ማለት ነው። ስለዚህ along the same isoquant level of output the same ነው። አይሶኳንት ደግሞ ሶስት አይነት አለን በዋናነት። የመጀመሪያው ኖርማል አይሶኳንት የምንለው ነው፣ ያው ኮንቬክስ ቱ ዘ ኦሪጂን የሆነው ማለት ነው። ኮንቬክስ ቱ ዘ ኦሪጂን ነው ኖርማል አይሶኳንት የምንለው አለን። and then we have also linear isoquant አለን። linear isoquant የምንለው case of perfect substitute ነው። ሁለቱ ፋክተርስ ኦፍ ፕሮዳክሽን ካፒታል ሌበርን ሙሉ ለሙሉ የሚተካ ከሆነ ሌበርም ካፒታልን ሙሉ ለሙሉ የሚተካ ከሆነ ሊኒየር አይሶኳንት ይኖራል ማለት ነው። ሊኒየር አይሶኳንት ይኖራል። ሶስተኛው አይሶኳንት ኢንፑት አውትፑት አይሶኳንት ኦር ሊዮንቲፍ አይሶኳንት የምንለው ወይ ደግሞ ኤል ሼፕድ የሆነው ነው ማለት ነው። ሶ ኤል ሼፕድ የሆነው አይሶኳንት ነው ማለት ነው። ይሄ ሶስተኛው የአይሶኳንት አይነት ነው። ሶ ዚስ assumes strict complementarity or zero substitutability of factors of production። ሶ እንዳልኳችሁ ኖርማል ሊሚትድ ሰብስቲሽን ሲኖር ፋክተርስ ኦፍ ፕሮዳክሽን መካከል ኮንቬክስ ቱ ዘ ኦሪጂን ነው ኖርማል የምንለው ማለት ነው። ፐርፌክት ሰብስቲሽን ሲሆን ሌበር ካፒታልን ሙሉ ለሙሉ መተካት ሲችል ካፒታልም ሌበርን ሙሉ ለሙሉ መተካት የሚችልበት አግባብ ካለ ፐርፌክት ሰብስቲሽን ሲሆን ማለት ነው። ፐርፌክት ሰብስቲሽን ሲሆን እንደዚህ አይነት ሊኒየር የሆነ ኢንዲፈረንስ ከርባለን። ነገር ግን ዚሮ ሰብስቲሽን ከሆነ ሁለቱ ፋክተርስ ኦፍ ፕሮዳክሽኖች ኮምፕሊመንተሪ ከሆኑ፣ ለምሳሌ ኤግዛምፕል ለመስጠት ያህል አንድ ሰው ባጃጅ ቢኖረውና ባጃጁ እንደ ካፒታል ብንወስደው ገቢ ለማስገባት የግድ ሹፌር መቅጠር አለበት፣ ድራይቨር ያስፈልገዋል። ስለዚህ አንድ ባጃጅ እና አንድ ሹፌር ኦፕቲማል ኮምቢኔሽን ነው ማለት ነው። ስለዚህ አንድ ባጃጅ ሁለት ባጃጅ ይዛችሁ አንድ ሹፌር ብትይዙ ሁለቱንም ባጃጆች አሴም ታይም ረን ሊያደርጋችሁ አይችልም ሰውየው፣ ስለዚህ ምንም ጥቅም የለውም ማለት ነው። በተመሳሳይ ሁኔታ አንድ ባጃጅ ይዛችሁ ሁለት ሹፌር ብትቀጥሩ ምንም ጥቅም የለውም ማለት ነው። ኦፕቲማል ኮምቢኔሽኑ አንድ ባጃጅ ከአንድ ሹፌር ጋር ነው ማለት ነው። ስለዚህ እንደዚህ አይነት ሲሆን ኢንፑት አውትፑት አይሶኳንት ወይ ደግሞ ሊዮንቲፍ አይሶኳንት እንለዋለን ማለት ነው። so in this case it is impossible to make any substitution among the inputs። ስለዚህ ለምሳሌ ባጃጁን በሰውየው መቀየር አትችሉም፣ ሰውየውን ደግሞ በባጃጁ መቀየር አትችሉም። ሁለቱም ያስፈልጋሉ ማለት ነው ገቢ ለማስገባት። each levels of output requires a specific combinations of labor and capital. as a result the isoquants are L shaped። ስለዚህ አሁን እኛ የተጠየቅነው ጥያቄ an L shaped isoquant repeats dash ነው። ስለዚህ A, input must be used in variable proportion. B, there is only one efficient production process. C, all production processes are efficient. And D, inputs are perfectly substitutable. So መልሳችን የሚሆነው B ነው ማለት ነው። There is only one efficient production process። ልክ የባጃጁ ኬዝ ማለት ነው። አንድ ሹፌር ካላችሁ አንድ ባጃጅ ያስፈልጋችኋል። ኦፕቲማል ኮምቢኔሽን አለ ማለት ነው። ስለዚህ ማኒፋክቸሪንግ ካምፓኒም ከሆነ አንድ ማሽን ካለ ምናልባት 12 ሰው የሚያስፈልገው ከሆነ አንድ ማሽን ከ12 ሰው ጋር ነው ማለት ነው። ስለዚህ 13ኛ ሰው ብታመጡ 14ኛ ሰው ብታመጡ ምንም ጥቅም የለውም ማለት ነው። ስለዚህ መልሱ ቢ ነው የሚሆነው ማለት ነው። ሌላ ስድስተኛ ላይ ያገኘው ጥያቄ ነው። at a point where average variable cost is minimum which of the following is correct? at a point where average variable cost is minimum which of the following is correct? A, marginal product attains maximum. B, total product is maximized. C, the law of diminishing returns begin to operate. and D, average product is at its maximum። እንግዲህ obviously መልሱ የሚሆነው D ነው። ምንድነው? average variable cost እና
average product inversely related ናቸው one is a mirror reflections of the other ማለት እንችላለን በተመሳሳይ መንገድ marginal product እና marginal cost mirror reflection ናቸው አንደኛው maximum ሲደርስ ሌላኛው minimum ይደርሳል አንደኛው ሲቀንስ ሌላኛው ይጨምራል ይሄ በኮስት እና በፕሮዳክሽን ከርቦች መካከል ያለ relationship ነው ግን proof እናድርገው so at the point where average variable cost is minimum which of the following is correct ነው ጥያቄያችን ስለዚህ መጀመሪያ ወደ relationship እንምጣ relationship እንዴት ድራይቭ እንዳደረግ ነው so let's assume that a short term fraction function ነው ብለን እናስብ then cost function አለ ብለን assume እናደርግ then ኮስታችን ደግሞ ሁለት ነገር ይይዛል fixed cost እና variable cost so capital fixed ከሆነ interest rate times ካፒታላችን fixed ነው የሚሆነው ማለት ነው labor ደግሞ variable ከሆነ weight times labor ደግሞ variable cost ነው የሚሆነው ማለት ነው so አሁን ጥያቄያችን ስለማን ነው ስለ average variable cost ነው ስለዚህ average variable cost እንዴት ነው የምናገኘው total cost is equal to total fixed cost plus total variable cost ነው so ይሄ total fixed cost ነው ማለት ነው plus total variable cost ነው ማለት ነው so የሁለቱ ድምር total costን ይሰጠናል በእኛ ኬስ total variable cost wage over labor right ስለዚህ average variable cost ደግሞ ማለት total variable cost over quantity ነው so in our case total variable cost is what total variable cost is equal to wage times labor ነው ስለዚህ ይሄንን በኳንቲቲ እናካፍለዋለን wage constant ነው so wage factor out ማድረግ እንችላለን ማለት ነው በዛ ኬስ labor over quantity እናገኛለን ማለት ነው so labor over quantity ማለት በማቴማቲክስ ህግ መሰረት 1 over quantity over labor ማለት ነው the same ነው labor over quantity is equal to 1 over አርገን ኢንቨርሱን መውሰድ እንችላለን quantity over labor ማለት ነው quantity ማለት total product ነው ሌላ ነገር አይደለም total product ማለት ነው አጠቃላይ ምርት ማለት ነው labor ነው ስለዚህ total product over labor ደግሞ ማለት average product of labor ማለት ነው በአማካይ አንድ ሰራተኛ የሚያመርተው ምርት ማለት ነው ስለዚህ average variable cost is equal to right average variable cost is equal to wage times 1 over average product of labor እናገኛለን ማለት ነው ምክንያቱም 1 over quantity over labor ማለት 1 over average product of labor ስለሆነ ስለዚህ average product of labor እዚህ ጋር denominator ነው denominator ከሆነ average product of labor ከጨመረ right obviously average variable cost ይቀንሳል ማለት ነው average product of labor ደግሞ ከቀነሰ average product of labor ደግሞ ከቀነሰ average variable cost ይጨምራል ማለት ነው ስለዚህ በሁለቱ መካከል ያለው relationship inverse ነው hence average variable cost and average product of labor are inversely related so አሁን inversely related ናቸው የሚለውን ካመንበት average variable cost minimum ሲሆን average product of labor maximum ይሆናል ማለት ነው average product of labor maximum ሲሆን average variable cost minimum ይሆናል ማለት ነው right ስለዚህ ጥያቄ ይሄ ነው at the point where average variable cost is minimum right at the point where average variable cost is minimum obviously average product is at maximum ማለት ነው ስለዚህ መልሳችን የሚሆነው ዲ ነው ማለት ነው በሁለቱ መካከል ኢንቨርስ ሪሌሽንሺፕ ስላለ ያው ሰፋ ያረኩኝ ማያው ምንድነው ምናልባት ዋናው ኤግዛም ላይ በሌሎች ፎርሞች ጥያቄዎቹ ከመጡ በሚል ነው ሶ በተመሳሳይ በማርጂናል ፕሮዳክት ኦፍ ሌበር እና በማርጂናል ኮስት መካከል ያለው ሪሌሽንሺፕ ዘ ሴም ነው ማለት ነው ማርጂናል ፕሮዳክት ኦፍ ሌበር እየቀነሰ ከሆነ ማርጂናል ፕሮዳክት ኦፍ ሌበር እየቀነሰ ከሆነ ማርጂናል ኮስት እየጨመረ ነው ማለት ነው ማርጂናል ፕሮዳክት ኦፍ ሌበር እየጨመረ ከሆነ ማርጂናል ኮስት ደግሞ እየቀነሰ ነው ማለት ነው ማርጂናል ፕሮዳክት ኦፍ ሌበር ማክሲመም ከሆነ ማርጂናል ኮስት ሚኒመም ነው ማለት ነው ስለዚህ ሪሌሽንሺፑ በአቨሬጅ ፕሮዳክት ኦፍ ሌበር እና በአቨሬጅ ቫሪያብል ኮስት ብቻ ሳይሆን በማርጂናል ፕሮዳክት ኦፍ ሌበር እና በማርጂናል ኮስት መካከልም ነው ስለዚህ ያለው ሪሌሽንሺፕ ደግሞ ሚረር ሪፍሌክሽን ወይ ደግሞ ኢንቨርስ ሪሌሽንሺፕ ነው ያለው ስለዚህ መልሳችን ዲ ነው የሚሆነው ማለት ነው ጥያቄ ሌላ ያገኘው ጥያቄ ዘጠነኛው ጥያቄ ነው ዘጠነኛውም ጥያቄ ቀለል ያለ ጥያቄ ነው በርግጥ ግን ትንሽ ማየት ያስፈልጋል ማለት ነው so consider the coefficient of the price elasticity of demand is 5 and the profit maximizing price set by the monopolist P is equal to 5 what would be the marginal cost at the optimum so at the optimum point ያው perfectly competitive market ላይ monopoly ላይ marginal revenue is equal to marginal cost ነው ስለዚህ marginal revenue ፎርሙላ ካገኘ marginal cost እናገኛለን ማለት ነው ምናልባት ማይክሮኢኮኖሚክስ ላይ ስትማሩ እነዚህን ፎርሙላዎች የምታስታውሱ ይመስለኛል so marginal revenue ስንል marginal revenue ማለት derivation of total revenue with respect to quantity ማለት ነው አይደል total revenue ደግሞ ማለት price times quantity ነው ስለዚህ ምን እናገኛለን ማለት ነው derivation of price times quantity with respect to quantity እናገኛለን ማለት ነው so እዚህ ጋር product rule ነው የምንጠቀመው just
ኢንዳይሬክት ፎርሙላውን ለማግኘት ስለሆነ እንፈልገው ፕሮዳክት ሩል እንጠቀማለን ስለዚህ derivations of price with respect to quantity times quantity plus derivations of quantity with respect to quantity times price ማድረግ እንችላለን ማለት ነው ሶ ምን እናገኛለን እዚህ ጋር derivations of quantity with respect to quantity 1 ነው 1 times price ነው price plus ያው ከኋላ ወደፊት እየመጣው ነው ማለት ነው derivations of price with respect to quantity times quantity እናገኛለን ማለት ነው so which is equal to marginal revenue ማለት ነው ይሄ ማለት በሌላ መንገድ marginal revenue is equal to price and factor out ባረገውና 1 plus ብዬ derivations of price with respect to quantity times quantity over price ባረገው the same ነው ምክንያቱም price and factor out አድርጌዋለሁ so price times 1 ባረግ price ይሆናል price times derivations of price with respect to quantity times quantity over price ደግሞ ባረግ price በprice ይጣፋና ከላይኛው ጋር the same ይሆናል ማለት ነው አሁን እዚህ ጋር ነው እንግዲህ ዋናው ትሪክ ያለው ይሄ እዚህ ጋር ያስቀመጥኳት በብራኬት ያስቀመጥኳት derivations of price with respect to quantity times quantity over price ማለት inverse of elasticity of demand ነው የelasticity of demand ፎርሙላ የምታስታውሱ ከሆነ price elasticity of demand is the change in quantity because of the change in P times P over Q ነው አይደለም ፖይንት ሜትዱን ከተጠቀምን ማለት ነው ሶ ቼንጅ ማለት ደግሞ ዴሪቬሽን ነው ስለዚህ እዚህ ጋር ያለው የዚህ ኢንቨርስ ነው ማለት ነው የዚህ ኢንቨርስ ከሆነ 1 ኦቨር ማድረግ እንችላለን ስለዚህ ከዚህ ነው ማለት ነው ወደዚህኛው ፎርሙላ የመጣ ነው ሶ ማርጂናል ሬቨኒው is equal to price times 1 minus 1 over price elasticity of demand ነው ማለት ነው ስለዚህ price elasticity of demand ነው ሶ እንደዛ ከሆነ አሁን በቀላሉ መስራት ይቻላል ማለት ነው ማርጂናል ሬቨኒው is equal to price times 1 plus 1 minus no sorry I made a mistake over here ምክንያቱም elasticity ያው by default price elasticity of demand by default negative ስለሆነ ማለት ነው so minus አለን elasticity of demand አለን ማለት ነው so በእኛ ኬዝ at the optimum point ስላለን ደግሞ optimum point ላይ marginal revenue እና marginal cost እኩል ነው marginal revenue is equal to marginal cost ስለዚህ ይሄን marginal cost ማለት ይቻላል at the optimum ስለተባለ ማለት ነው so price ሰጥቶናል እዚህ ኤግዛምፕል ላይ 15 ነው price እዚህ ጥያቄ ላይ 15 ነው then 1 minus 1 over price elasticity of demand ሰጥቶናል 5 ነው የሰጠን ስለዚህ ማብዛት ነው የሚጠበቅብን ማለት ነው so marginal cost is equal to right marginal cost is equal to አንድ ጊዜ 15 ነው 15 ሲቀነስ again አንድ ጊዜ 15 ነው over 5 አለን ማለት ነው 15 divided by 5 ደግሞ ያው 3 ነው የምናገኘው which is equal to 15 ሲቀነስ 3 which is equal to 12 ማለት ነው ስለዚህ marginal cost 12 ነው እንዴት ነው marginal cost-ን ያገኘነው as the optimum ስለተባለ ነው as the optimum marginal revenue is equal to marginal cost ስለሆነ ነው ማለት ነው ስለዚህ ኮንሲደር ያደረገው ነው ምንድነው ማለት ነው the relationship among price marginal revenue and price elasticity of demand ማለት ነው so ይሄን ፎርሙላ ኮንሲደር አድርገን ማርጂናል ኮስትን 12 አግኝተናል ስለዚህ መልሱ ቢ ነው ማለት ነው የዚህ ጥያቄ መልስ ቢ ነው ማለት ነው ሌላኛው 11ኛ ጥያቄ ነው considering the same estimated utility function so utility function ስትሆናል quantity q1 raised to 0.4 q2 raised to 0.6 ብዙ ጊዜ x እና y ተደርጎ ነው የሚሰጠው ግን ችግር የለውም q1 እና q2 ማለት እንችላለን quantity of commodity 1 and quantity of commodity 2 አድርገን መውሰድ እንችላለን ማለት ነው ስለዚህ ኮንሱመሩ ሁለት ኮሞዲቲ ኮንሱም እያደረገ ነው q1 እና q2 የሚባሉ ኮሞዲቲዎች for the consumers and the price of q1 and the price of q2 are given right so ለምሳሌ q1 6 ነው የq2 ደግሞ 10 ነው ዋጋቸው ማለት ነው ሌላ ምን ሰጥቶናል በጀት ሰጥቶናል 144 ነው በጀቱ ሚል በጀት ሰጥቶናል so ጥያቄው ምንድነው what are the optimal numbers of q1 and q2 that she will buy so utility one maximize ለማድረግ so ይሄ constraint optimization ነው ማለት ነው given her limited budget and the given price of the commodity right ምን ያህል ዩኒትስ ኦፍ ኮሞዲቲ q1 እና ኮሞዲቲ q2 ተጠቅማ utility one maximize ማድረግ ትችላለች ነው ጥያቄው ማለት ነው ስለዚህ ይሄን እንግዲህ ወደ utility maximization concept ስለሆነ ቀጥታ ወደዛ ገብተን መስራት እንችላለን ማለት ነው ያው ሰሞኑን መጠቀምበት ታብሌት ብዙም የተመቸኝ አይደለም ለመጻፍ እንግዲህ ለምችለውን ያህል ሞክራለሁ I hope ታያቻል ብዬ ተስፋ አደርጋለሁ ስለዚህ ምንድነው የምናደርገው ማለት ነው at the optimum point slope of the budget line should be equal to slope of the indifference curve ነው ማለት ነው ስለዚህ slope of the budget line የምንለው
P1 over P2 ነው የሚሆነው ማለት ነው። በዚህ ኬስ P1 over P2 ነው የሚሆነው። ስሎፕ ኦፍ ዘ ኢንዲፈረንስ ከርቭ ደግሞ ዘ ሬሽዮ ኦፍ ዘ ቱ ማርጂናል ዩቲሊቲ ነው። ስለዚህ ማርጂናል ዩቲሊቲ ኦፍ ኤክስ ኦቨር ማርጂናል ዩቲሊቲ ኦፍ ዋይ ኢዝ ኢኳል ቱ ፕራይስ ኦፍ ኤክስ ኦቨር ፕራይስ ኦፍ ዋይ እያልን ነው ብዙ ጊዜ የምናስተምረው። ሰው በዚህኛው ኬስ ግን Q1 እና Q2 ነው። ስለዚህ ማርጂናል ዩቲሊቲ ኦፍ Q1 ኦቨር ማርጂናል ዩቲሊቲ ኦፍ Q2 ኢዝ ኢኳል ቱ ፕራይስ ኦፍ P1 ኦቨር P2 ነው የምናደርገው ማለት ነው። ስለዚህ የመጀመሪያው ስቴፕ የሚሆነው ምንድነው ማለት ነው? ማርጂናል ዩቲሊቲውን መፈለግ ነው። ሶ ማርጂናል ዩቲሊቲ ማለት ደግሞ ዴሪቬሽን ኦፍ ቶታል ዩቲሊቲ ነው። ስለዚህ ዴሪቬሽን ኦፍ ቶታል ዩቲሊቲ with respect to Q1 ስናደርግ ማርጂናል ኦፍ ዋይ እናገኛለን። ስለዚህ በእኛ ኬስ ቶታል ዩቲሊቲ ኦልሬዲ ሰጥቶናል። ስለዚህ ይሄ ከላይ ሰጠን ቶታል ዩቲሊቲ with respect to Q1 ዴሪቬት እናደርገዋለን ማለት ነው። ሶ 0.4 Q1 raised to negative 0.6 ነው የሚሆነው ማለት ነው። Q2 እንዳለ ይቀመጣል። Q2 እንዳለ ነው የምናስቀምጠው። Q2 raised to 0.6 ይሄ ማርጂናሊቲ ኦፍ Q1 ነው ማለት ነው። ራይት ማርጂናሊቲ ኦፍ Q1 ነው ኦቨር ማርጂናሊቲ ኦፍ Q2። አሁን ደግሞ with respect to Q2 ዴሪቬት እናደርገዋለን ማለት ነው። with respect to Q2 ዴሪቬት ስናደርገው 0.6 Q1 0.4 እንዳለ ነው። then Q2 negative 0.4 እናገኛለን ማለት ነው። negative 0.4 is equal to ሌላ ምን አለን? P1 እና P2 ያስፈልገናል። ራይት P1 እና P2 6 over 10 ማለት ነው። 6 over 10 ያስፈልገናል። ከዛ ምንድነው የምናደርገው? ያው ክሪስ ክሮስ ማድረግ ነው። እንግዲህ ይሄን ክሪስ ክሮስ ማድረግ ነው። ስለዚህ ክሪስ ክሮስ እናደርግ 10 ጊዜ 0.4 ይሄን ማጥፋት አለብኝ። አይ ሆፕ ይታያቸዋል ብዬ ተስፋ አደርጋለሁ። ኦልሬዲ ስለነዚህ ነገሮች የሰራውላችሁ ቪዲዮ አለ። ማይክሮ ኢኮኖሚክስ እዚህ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ ላይ ፕሌሊስት ውስጥ ገብታችሁ ማይክሮ ኢኮኖሚክስ ውስጥ ገቡ። እነዚህ ነገሮች ኦልሬዲ ሰርቼ ታገኛላችሁ ማለት ነው። ከዚህ በፊት በኖርማል በሌክቸር ቪዲዮ መልክ ማለት ነው። ስለዚህ ክሪስ ክሮስ እያደረኩኝ ነው። 10 ጊዜ 0.4 አለን። 0.4 እዚህ ብራኬት ውስጥ ቢቀመጥ ይችላል በሚል ነው። Q1 negative 0.6 and Q2 positive 0.6 አለን ማለት ነው። is equal to 6 times 0.6 ያው ታቤ ስለሚያስቸግረኝ ነው። 0.6 times Q1 raised to 0.4 እንዳለ ነው። Q2 negative 0.4 ይሆናል ማለት ነው። then እንግዲህ እነዚህን ቁጥሮች ያው ማባዛት ነው የሚሆነው ማለት ነው። ቀጣይ ስቴፕ የሚሆነው እነዚህን ቁጥሮች ማባዛት ነው። 10ን በ0.4 ማብዛት ይኖርብናል። 6ን ደግሞ በ0.6 ማብዛት ይኖርብናል ማለት ነው። ሶ እነሱን አባዝተን የምናገኘው ሪዛልት አለ ማለት ነው። ሶ ያንን ሪዛልት ደግሞ እናስቀምጣለን ማለት ነው። ሶ ስለዚህ ወደዛኛው ስቴፕ እንሄዳለን ማለት ነው። ሶ እዚህ ጋር 10 ሲባዛ በ0.4 ያው 4 እናገኛለን። for Q1 negative 0.6 Q2 positive 0.6 is equal to እዚህ ጋር ደግሞ 3.6 ነው የምናገኘው። 3.6 Q1 0.4 Q2 negative 0.4 እናገኛለን ማለት ነው። negative 0.4 እናገኛለን ማለት ነው። ስለዚህ እነዚህን ቁጥሮች እንግዲህ ወደዚህ እናምጣቸው። እዚህ ባላ መጨረስ ያህል ወደዚህ እናምጣቸው። አሁን ምን ማድረግ እንችላለን? ሁለቱንም ለኮመን ዲኖሚኔተር ማካፈል እንችላለን ማለት ነው። ሁለቱንም ለኮመን ዲኖሚኔተር ማካፈል የምንችልበት ሚንስ ነው ይችላል ማለት ነው። ለስንት እናካፍለው? ሁለቱንም ምናልባት ለአራት 4 times ምናልባት 4 times Q1 raised to negative 0.4 and Q2 0.6 ላድርገው ይሄንን
ኮመን ዲኖሚኔተር እንዲሆንልኝ አብሬያችሁ የሰራሁኝ ነው እንግዲህ እኔ አብረን ነው የምናየው ይሄን 0.6 እናድርገው ኮመን ዲኖሚኔተር ማድረግ እንችላለን 0.6 and q2 ደግሞ ኔጌቲቭ ይሄን 0.6 ላድርገው ይሄኛውን ደግሞ ኔጌቲቭ 0.4 ላድርገው q2ን ኔጌቲቭ 0.4 አሁን ኮመን ዲኖሚኔተር ሁለቱንም ለተመሳሳይ ነገር ብናካፍላቸው ኢኳል ሳይኑን ስለማይቀይረው ይሄንንም 4 q1 0.6 ኔጌቲቭ ማለት ነው ኔጌቲቭ 0.6 and q2 ኔጌቲቭ 0.4 ላድርገው ማለት ነው ሶ ሁለቱንም ለኮመን ዲኖሚኔተር አካፈልኳቸው ማለት ነው ሁለቱንም ለኮመን ዲኖሚኔተር አካፈልኳቸው ስለዚህ ምን ማድረግ እንችላለን እዚህ ጋር ለምሳሌ q1 ይሄ በዚህ ይጠፋል ማለት ነው ይሄም በዚህ ይጠፋል ማለት ነው አራቱን በአራት ጠፋ ስለዚህ q2 0.6 እና q2 ኔጌቲቭ 0.4 አለ ስለዚህ ኖሚኔተር እና ዲኖሚኔተሩ ሁለቱም q2 ናቸው ስለዚህ ይሄ ኔጌቲቭውን ወር ላይ ብንወስደው ፖዚቲቭ ይሆናል ማለት ነው ሶ ምንድነው የምናገኘው q2 ብቻውን እናገኛለን ማለት ነው q2 ብቻውን እናገኛለን ለምን ነው q2 ብቻውን እናገኘው ቤዛቸው ዘሴም ከሆነ ኤክስፖነንቱ መደመር ይቻላል 0.6 ፕላስ ይሆናል ይሄ ከላይ ወር ላይ ሲሄድ ፕላስ ነው የሚሆነው ምክንያቱም ኔጌቲቭ ነው እዚህ ጋር ዲኖሚኔተር ነው ኖሚኔተር ግን ሲሆን ፖዚቲቭ ነው የሚሆነው ሶ 0.6 + 0.4 ደግሞ 1 ነው ሶ አንድ መጻፍ አይተበከበን ኢዝ ኢኳል ቱ እዚህ ጋርም በተመሳሳይ q2 ላይ ይሄን ደግሞ q2 ነው ካንሰል የምናደርገው q2ን ካንሰል ማድረግ እንችላለን ምክንያቱም q2 ሬዝ ቱ ኔጌቲቭ 0.4 q2 ሬዝ ቱ ኔጌቲቭ 0.4 ስለሆነ ኖሚኔተር ላይ ዲኖሚኔተር ላይ ስለዚህ ምን ይቀራል ማለት ነው 3.6 q1 ሬዝ ቱ 0.4 4 q2 again q1 raised to negative 0.6 ይሄን ኔጌቲቭውን ወር ላይ ብንወስደው ፕላስ ይሆናል ሶ q1 raised to 0.4 times q1 raised to 0.6 ይሆናል ቤዛቸው ዘሴም ከሆነ ደግሞ ኤክስፖነንቱ መደመር ይቻላል ማለት ነው ስለዚህ ምን እናገኛለን 3.6 over 4 times q1 እናገኛለን ማለት ነው times q1 እናገኛለን ማለት ነው ሶ ከዚህ መቀጠል እንችላለን ማለት ነው ቀጣዩ ላይ ስለዚህ ምንድነው ያገኘነው ለማስታወስ q2 is equal to እዚህ ጋር ቀጥል q2 is equal to 3.6 over 4 times q2 ነው ያገኘነው ማለት ነው q2 ነው ያገኘነው ሶ በዚህ መንገድ ሶሪ q1 ነው ይሄኛው q1 ናት ወደ አልተመለሽ ይለው q2 is equal to 3.6 over 4 times q1 right ስለዚህ በዚህ ያለን q1 ነው I made a mistake ያው ቶሎ ለመስራት እንግዲህ እኔ ማብሬያችሁ ነው የሰራሁት ያለሁት ስለዚህ q1 ነው ማለት ነው ሶ አሁን ማካፈል ነው ምንም ኤሌመንተሪ ነው ከዚህ በኋላ ያለው ነገር q2 is equal to 3.6 over 4 ስናደርግ ተካፍሉት ካልኩሌተር መጠቀም እንችላለን 0.9 እናገኛለን times q1 ይላል ማለት ነው አሁን q2ን as a functions of q1 ኤክስፕረስ ማድረግ ይቻላል ከዚህ በኋላ ወደ ጥያቄያችን ተመልሰን የነበሩንን ጊቨኖች ማየት ነው price of 1 6 ነው price of 2 10 ነው ኢንካም ደግሞ 144 ነው የሰጠን ስለዚህ በጀት ላይን ኢኩዌሽኑን ማስቀመጥ እንችላለን m is equal to p1 times q1 plus p2 times q2 ማድረግ እንችላለን ማለት ነው በእኛ ኬዝ 144 is equal to p1 ተሰጥቶናል p1 የሰጠን 6 ነው times q1 plus p2 ተሰጥቶናል p2 የሰጠን 10 ነው times q2 ይሆናል ማለት ነው ነገር ግን እኛ ምን ማድረግ እንችላለን q2ን as a functions of q1 ኤክስፕረስ ማድረግ ችለናል ስለዚህ ሰብስቲት ማድረግ እንችላለን ማለት ነው ስለዚህ 144 እኩል ይሆናል 6 times q1 plus 10 times በq2 ቦታ 0.9 q1 ማድረግ እንችላለን ማለት ነው ምክንያቱም እዚህ ጋር q2 is equal to 0.9 q1 ነው ስላልን ማለት ነው አሁን ማብዛት እንችላለን ምንም የሚከብድ ነገር የለውም 144 is equal to 6 times q1 plus 10 ሲባዛ በ0.9 ያው obviously 9 ነው የሚሆነው ማለት ነው 9 እናገኛለን 9
q1 ይሆናል ማለት ነው። አሁን መደመር እንችላለን ራይት እነዚህን ሁለት ቁጥሮች መደመር እንችላለን ሁለቱም q1 ስለሆኑ ማለት ነው። ስለዚህ 144 is equal to 144 is equal to 6 እና 9 እንደመረን 15 እናገኛለን 15 q1 እናገኛለን ማለት ነው። ዜን ሁለቱንም ሳይድ ማካፈል ነው የሚሆነው ማለት ነው። ቀጣይ ስቴፕ ሁለቱንም ሳይድ ለ15 ማካፈል ነው ማለት ነው። ዲቫይድ ሁለቱንም ለ15 ማካፈል ነው። ሶ 15 በ15 ይጣፋል። ስለዚህ q1 እናገኛለን ማለት ነው። ሶ q1 ስንት ነው የሚለውን በቀላሉ ማወቅ እንችላለን። ሶ 144ን ለ15 ታክስ እናካፍለው q1 እናገኛለን። q1 is equal to 9.6 ይሆናል ማለት ነው። 9.6 ይሆናል ማለት ነው። ሶ ይሄንን ስቴፕ ተከትለን ነው q1 ማግኘት የምንችለው። ስለዚህ q2ን ደግሞ ማግኘት ስንፈልግ ወደ ላይ ተመልሰን ወደ መጀመሪያው ወደ ሰራነው ተመልሰን ማግኘት ይቻላል በቀላሉ እዚህ ጋር ሰብስቲት ማድረግ ነው ማለት ነው። እዚህ ጋር ሰብስቲት ማድረግ ነው። ስለዚህ ያው ጽሁፉ እንግዲህ በደንብ አይታይም በግድ ነው የጻፍኩበት ያለሁት ማቴሪያል ለዛ ነው። q2 is equal to 0.9 times q1 q1 ማለት 9.6 አግኝተናል ማለት ነው። ሶ q2 is equal to how much 8.64 ይመጣል ማለት ነው። ስለዚህ q2 8.64 ነው q1 ደግሞ 9.6 ነው ማለት ነው። ሶ መልሱ ይሄ ነው የሚሆነው። ወደ ኋላ እንመለስና አሁን ላስታውሳችሁ ጥያቄው ዩቲሊቲ ፈንክሽን ሰጠን ፕራይስ ሰጠን በጀት ሰጠን የጠየቅነው ምንድነው ዩቲሊቲ ማክሲማይዝ የሚያደርግልን ኦፕቲማል ራይት ኦፕቲማል ሶ ኦፕቲመም ፖይንት ስንል ቤስት ፖይንት ማለት ነው ራይት ኦፕቲመም ስንል we are questioning for the best ዩቲሊቲ ከሆነ ደግሞ ማክሲመም ነው ኮስት ከሆነ ሚኒመም ነው ዩቲሊቲ ከሆነ ማክሲመም ነው። ስለዚህ አሁን እኛ ያገኘነው ቁጥር አለ እኛ ያገኘነው ቁጥር ስንት ነው q1 9.6 መሆን አለበት። በዚህ ፕሮሲጀር ምናልባት ስሰራ ያመለጣችሁ ፓርት ካለ ቪዲዮ ነው ላይ የመለሳችሁ ማየት ይችላልላችሁ ምንም ሚስ ያደረግነው ስቴፕ የለም። ስለዚህ q1 9.6 ነው q2 ደግሞ 8.64 ነው ማለት ነው። ነገር ግን እዚህ ምርጫ ላይ 9.6ም የለም 8.64ም የለም ማለት ነው። ስለዚህ መልሱ አልተሰጠም ማለት ነው። ሶ የዚህ ጥያቄ መልስ የለም ማለት ነው። ለምን እንደሆነ አላውቅም በተደጋጋሚ በተለይ የቁጥር ጥያቄዎች ኢኮኖሜቲክስ ላይም እንዲሁ የቁጥር ባይሆንም አንድ ሁለት ሶስት ጥያቄዎች ላይ ስተት ነበረ ያቀማመጥ ማይክሮም እንዲሁ የተውኳቸው ጥያቄዎች ይላሉ በቃ አንዳንድ ጥያቄዎች ሶ ይሄም ጥያቄ መልስ የለውም ማለት ነው። ስለዚህ ተማሪዎች ይሄንን ሲሰሩ መልስ ካላገኛችሁ መጨናነቅ አይጠበቅባችሁም ጥያቄው መልስ የለውም። ሌላ ያገኘው ጥያቄ 31ኛ ላይ ያለው ነው። It expresses how much more output of x can be produced if the productions of 1 unit of y is reduced by a unit. So ይሄም ጥያቄ ያቀማመጡ ትንሽ ችግር ያለው ይመስለኛል። ነገር ግን ያው ወደሚቀርበው ኢንክላይን እናደርጋለን። So marginal rate of transformation MRT is the numbers of units of amount of goods that must be foregone to create or attain 1 unit of another good. So it is a numbers of units of good y ለምሳሌ good x እና y ከሆነ that will be foregone to produce an extra unit of good x while keeping the factors of production and technology constant. So ይሄ የማርጂናል ሬት ኦፍ ትራንስፎርሜሽን ዴፊኒሽን ነው የመጀመሪያው ምርጫ ላይ ያለው ማለት ነው። ሌላኛው ምናልባት ሊያስቻማችሁ የሚችለው ሲ ነው the production possibility frontier curves is a graph that shows all the different combinations of output of the two goods that can be produced using the available resources and technology, and the PPF captures the concept of scarcity, the concept of choice, and the concept of trade-offs. ምናልባት ሜን ኤግዛም ላይ ከመጣ ማለት ነው። ስለዚህ ከነዚህ የሚቀርበው እንግዲህ ኤ ነው የሚሆነው ማለት ነው። ነገር ግን ይሄም ጥያቄ ያቀማመጥ ችግር አለበት የሚል ሐሳብ አለኝ። ስለዚህ መልሱ ግን የሚሆነው ኤ ነው የሚቀርበው እሱ ስለሆነ ማለት ነው። ሌላኛው 32ኛው ጥያቄ ነው። እንደዚህ ነው የሚለው ጥያቄው it is a loss of points of producer equilibrium resulting from the change in total monetary outlay while keeping factor price constant. A expansion path, B production function, C ISO cost, and D ISO quantity. ያው እነዚህ ነገሮች ምንድናቸው የሚለውን ማወቅ አለባችሁ ከመልሱ በፊት ምክንያቱም በሌላ ጥያቄም ቢመጣ መመለስ እንድትችሉ ማለት ነው። ስለዚህ ይሄን ስክሪንሾት ማድረግ ትችላላችሁ ወይ ደግሞ ፓውዝ አድርጋችሁ ማየት ትችላላችሁ። expansion path denotes the least cost combinations of labor and capital required to produce different levels of output. right የተለያየ levels of output ለማምረት ለእያንዳንዱ levels of output optimal combinations of labor and capital አለ ኮስትን ሚኒማይዝ የሚያደርግልን ማለት ነው። right so ኮስትን ሚኒማይዝ አድርጎልን አውትፑት ደግሞ
ማክሲማይዝ የምናደርግበት ኦፕቲማል ኮምቢኔሽን አለ። እሱን እነዛን ፖይንቶች እነዛን ኦፕቲማል ፖይንቶች አይሶ ኮስት ላይን እና አይሶ ኳንት ላይን ታንጀንት የሚያደርጉባቸውን ፖይንቶች የያዘ ፓዝ ነው ኤክስፓንሽን ፓዝ። ሁለተኛ ላይ ያለን ፕሮዳክሽን ፈንክሽን። ፕሮዳክሽን ፈንክሽን ዴፊኒሽን I hope you are familiar but we have to revise. A production function describes the maximum output that firms can produce for each specific combinations of input. ስለዚህ ፕሮዳክሽን ፈንክሽናችን ላይ አንድና ሁለትም ስታስገቡ አንድና አንድም ስታስገቡ 10 እና 10 20 እና 30 ያው ፕሮዳክሽን ፈንክሽናችን as functions of labor እና ካፒታል ነው ብዬ አስቤ ማለት ነው። then maximum የሆነውን አውትፑት ነው የሚሰጣችሁ right ለዛ ስፔሲፊክ ኳንቲቲ ላስገባችሁት ሌበር እና ካፒታል then maximum output ስንት ነው የሚለውን ነው የሚያሳየው። so production function describe the maximum output that firms can produce for each specified combinations of input ማለት ነው። then iso cost line አለን። iso cost line shows different combinations of labor and capital that firms can buy given the cost outlay and the price of the input. ልክ consumption theory ላይ budget line እንደምንለው ማለት ነው። budget line is a line that shows different combinations of two goods that can be purchased with a given limited budget of the consumer ነው የምንለው። እዚህ ጋር iso cost line ደግሞ different combinations of factors of production that can be purchased by the producer given the cost outlay ማለት ነው። ባለው በጀት ሊገዛው የሚችላቸውን ኮምቢኔሽን ነው የሚያሳየው። ለዛ ነው እዚህ ጋር iso cost line shows different combinations of labor and capital that firms can buy given the cost outlay and the price of the input የሚለው። ሌላኛው iso quant ነው። iso quant ለፕሮዳክሽን ላይ iso quant አለን፣ ኮንሰምፕሽን ላይ ደግሞ ኢንዲፈረንስ ከርቭ አለን ማለት ነው። so iso quant shows efficient combinations of input that yields firms equal levels of output ኢንዲፈረንስ ከርቭ ላይ ደግሞ ሲሆን different combinations of goods that can give the same levels of satisfaction ይሆናል ማለት ነው። ግን ይሄ iso quant። አሁን ወደ ጥያቄው መመለስ እንችላለን። it is the loss of the point of producer's equilibrium resulting from the change in total monetary outlay while keeping factor price constant. ስለዚህ መልሱ ሊሆን የሚችለው a expansion ፓዝ ነው ማለት ነው። በዚህ መሰረት እንደዚህ ማየት እንችላለን። so በy axis ላይ ካፒታል ቢኖረን በx axis ላይ ሌበር ቢኖረን then እያንዳንዱ ፖይንት ላይ ይሄ iso cost ላይኑ እና iso quant ላይኑ ታንጀንት የሆኑበት እያንዳንዱን ፖይንት ኦፕቲማል ፖይንቶችን ወስደን ኮኔክት እናደርጋቸው የምናገኘው ኤክስፓንሽን ፓዝ ነው የሚባለው ማለት ነው። ጉድ ሌላኛው ኳንቲቴቲቭ ጥያቄ ያለው 47ኛ ላይ ነው። ሶ እንደዚህ ይላል ጥያቄውን ላንብበው። the cost functions of a particular firm is given as consumption is equal to 10q minus 2q square plus qq. find the output level at which the average cost is minimized and a minimum levels of output respectively. ይሄ ጥያቄ ስህተት ነው በነገራችን ላይ ጥያቄውን አይታችሁ ራሱ ያው እንግዲህ የሆነ መግለጫ ይሰጣል የሚል ተስፋ ይኖርኛል እነዚህ ጥያቄዎች ላይ በተለይ ኢኮኖሚክስ ላይ ብዙ ጥያቄዎች ስህተት እያየሁኝ ነው። እንግዲህ ስህተቱ የኛ ነው ወይስ ሚኒስትሪ ኦፍ ኤዱኬሽን ነው የሚለውን በቆይታ ደግሞ የነሱ መልስ እንሰማለን። ግን ጥያቄዎቹ ስህተት ናቸው። ለምሳሌ እዚህ ጋር the cost functions of a particular firm is given as consumption is equal to cost is equal to 10q minus 2q square plus qq. find the output level at which the average cost is minimized. ይሄ ትክክለኛ ጥያቄ ነው እዚህ ድረስ and minimum levels of output እዚህ ጋር minimum levels of average variable cost ቢባል የተሻለ ነው የሚሆነው minimum values of average variable cost ቢባል anyways እስኪ አብረን ለመስራት እንሞክር። so cost ሰጥቶናል እዚህ ጋር ስለዚህ find output level at which average cost is minimized ስለዚህ መጀመሪያ average cost እንፈልጋለን ማለት ነው። so ቢጫ ላድርገው እንዲታያችሁ average cost is equal to ያው find the output level at which average cost is minimized ስለሚለን መጀመሪያ average cost እንፈልጋለን። average cost ያው total cost over q ነው። so we have total cost over quantity ነው የምናደርገው ማለት ነው። ስለዚህ total cost ደግሞ አለን 10 q minus 2q square plus qq ነው over ምንድነው የምናደርገው ማለት ነው over q ነው የምናደርገው because our intention is at this stage to find average cost አይደለም። ስለዚህ ምናገኛለን 10 minus 2q ያው ታብሌቱ ትንሽ ማስቸገር ነገር አለው 2q plus 3q plus q square ያው ምንም አላደረግንም እዚህ ጋር ሁሉንም
ኳንቲቲን ያካፈልናቸው ማለት ነው። አሁን አቨሬጅ ኮስት አገኘ። ከዛስ ጥያቄው ግን ምንድነው? ፋይንድ ዘ አውትፑት ሌቭል አት ዊች ዘ አቨሬጅ ኮስት ኢዝ ሚኒማይዝድ። ስለዚህ አቨሬጅ ኮስት ሚኒመም የሚሆንበትን ቦታ ነው መፈለግ ያለብን ማለት ነው። አቨሬጅ ኮስት ሚኒመም የሚሆንበት ቦታ ላይ አቨሬጅ ኮስት ሚኒመም የሚሆንበት ቦታ ላይ ደግሞ ስሎፕ ኦፍ አቨሬጅ ኮስት ዜሮ ነው የሚሆነው አይደል? ሁልጊዜ ማለት ሚኒመም ፖይንት ማክሲመም ፖይንት ስሎፕ ኢዝ ኢኳል ቱ ዜሮ ስለሆነ ማለት ነው። ስለዚህ ስሎፑን መፈለግ አለብን። ስሎፑን ደግሞ ለማግኘት የግድ ዴሪቬት ማድረግ አለብን ራይት። ዴሪቬሽንስ ኦፍ አቨሬጅ ኮስት with respect to quantity ማድረግ አለብን ማለት ነው። ይሄን ዴሪቬት ማድረግ አለብን። ይሄ ሪዛልቱን with respect to quantity ዴሪቬት ማድረግ አለብን። derivations of constant number 10 with respect to quantity ስናደርግ 0 ነው። derivations of -2q with respect to q ያው -2 ነው። -2 እናገኛለን plus derivations of q square with respect to q ያው it's going to be 2q ማለት ነው። 2q is equal to 0 ልንል ነው። ምክንያቱም አቨሬጅ ኮስት ሚኒመም የሚሆንበትን ቦታ ስለሆነ እየፈለግን ያለ ነው። ይሄ ማለት ደግሞ 2q is equal to 2 ነው ማለት ነው። ምክንያቱም ይሄን -2 ኢኳል ሳይን ስናሻግረው ፕላስ ይሆናል። 0 ፕላስ ይሄን ነምበር ዘ ነምበር itself ስለሆነ then we can divide both side by 2 over 2 ማድረግ እንችላለን። 2 በ2 ይጠፋል ማለት ነው። quantity is equal to 1 ነው ማለት ነው። ስለዚህ quantity 1 ሲሆን average variable cost minimum ይሆናል። the minimum of average variable cost ብንባል ደግሞ minimum of average variable cost ብንባል ደግሞ ዜን ተመልሰን average variable cost function ላይ ሰብስቲቱት እናደርጋለን ማለት ነው ራይት። ማንን ነው ሰብስቲቱት እናደርገው? አንድን ሰብስቲቱት እናደርጋለን። ስንት እናገኛለን? 10 ሲቀነስ 2 ጊዜ 1 ይሆናል ማለት ነው። ሚኒማይዝ የሚያደርገው ኳንቲቲ 1 ስለሆነ ፕላስ 1 ስኩዌር እናደርጋለን ማለት ነው ራይት። it's going to be 10 minus 2 plus 1 ማለት ነው which is equal to 9 minimum average variable cost ብንጠየቅ ኖሮ 9 ይሆን ነበር። አሁን ኳንቲቲው 1 ነው የሚሆነው። አቨሬጅ ቫሪያብል ኮስትን ሚኒማይዝ የሚያደርግልን ኳንቲቲ 1 ነው። ግን ሁለተኛውን ጥያቄ መመለስ አንችልም። ዘ ሚኒመም ሌቭልስ ኦፍ አውትፑት ሪስፔክቲቭሊ የሚለውን መመለስ አንችልም። ጥያቄው ዘ ሚኒመም አቨሬጅ ቫሪያብል ኮስት ቢሆን ኖሮ ግን 9 ይሆን ነበር ማለት ነው። ስለዚህ የዚህ ጥያቄ መልስ የለም። ነገር ግን ጥያቄው ሪሼፕ ብናደርገውና ብናስተካክለውና እንደዚህ ያስበው ቢሆንስ በሚል ማለት ነው። ይሄንን ዘ ሚኒመም ሌቭልስ ኦፍ አውትፑት የሚለውን ዘ ሚኒመም ሌቭልስ ኦፍ average variable cost ብለውት ቢሆን ኖሮ መልሱ ቢ ይሆን ነበር። ምክንያቱም average variable cost ሚኒማይዝ የሚያደርግልን ኳንቲቲ 1 ነው። the minimum levels of average variable cost ደግሞ 9 ይሆን ነበር። አሁን ግን ባለው ሁኔታ ይሄ ጥያቄ መልስ የለውም ማለት ነው። ጉድ ሌላኛው ጥያቄ 71ኛ ላይ ያገኘሁት ነው። when marginal revenue is negative dash ምን ሀፕን ያደርጋል ነው። ማርጂናል ሬቨኑ ኔጌቲቭ ከሆነ ምን ሀፕን ያደርጋል? ቅድም ያየናት ፎርሙላ አለች። እሷን ፎርሙላ መጠቀም እንችላለን ለዚህ ኬስ። ማርጂናል ሬቨኑ ኢዝ ኢኳል ቱ ፕራይስ ታይምስ 1 ማይነስ 1 ኦቨር ኢላስቲክ ኦፍ ዲማንድ ያልናት ፎርሙላ መጠቀም እንችላለን። the price and the firm's total revenue moves in the same direction ይላል A. B is the price does not have any impact on firm's total revenue ይላል። C is the price elasticity of demand greater than 1 የሚላለ። D the price elasticity of demand is less than 1 የሚላለ። መልሱ D ነው የሚሆነው። ለምንድን ነው D የሚሆነው? ቅድም ያየነው ፎርሙላ ስላለ marginal revenue is equal to price minus 1 over elasticity of demand የሚለው ፎርሙላ ስላለ ማለት ነው። እሱም ፎርሙላ አፕላይ ስናደርግ then at the end of the day መልሳችን D እንደሆነ ይገባናል። the price elasticity of demand is less than 1 እንደሆነ ይገባናል ማለት ነው። ጥያቄውን እንየው። when marginal revenue is negative እዚህ ግራፍ ላይ እንደምታዩት marginal revenue ኔጌቲቭ የሚሆነው ከኤክስ አክሲስ በታች ሲሆን ከኤክስ አክሲስ በታች ከሆነ elasticity of demand less than 1 ነው ማለት ነው። ፖዚቲቭ ነው it is greater than 0 ከ0 በላይ ነው። ነገር ግን less than 1 ነው። እስኪ ቼክ እናድርገው። ለምሳሌ marginal revenue ምንድነው እያልን ነው? ኔጌቲቭ ነው እያልን ነው ራይት። ኔጌቲቭ ነው ምንል ከሆነ marginal revenue is equal to price times price ያው ኔጌቲቭ አይሆንም። ስለዚህ ፕራይስ ፖዚቲቭ ነው ብለን አስዩም አድርገን 1 ማይነስ 1 ኦቨር ስለዚህ አንድ ለስንት ቢካፈል ነው ከአንድ የሚበልጠው የሚለውን ነው ማሰብ ያለብን። ምክንያቱም ከአንድ ካልበለጠ ኔጌቲቭ ሊሆን አይችልም። አንድ ከአንድ ላይ 1 ኦቨር ስንት ብንቀንስ ነው ራይት የምናገኘው ሪዛልት ኔጌቲቭ ሊመጣ የሚችል። ለምሳሌ 1 ኦቨር 10 ብታረጉ ፖዚቲቭ ሪዛልት ነው የምታገኙት። 1 ኦቨር 5 ብታረጉ the same ፖዚቲቭ ሪዛልት ነው የምታገኙት። ነገር ግን ለምሳሌ 1 ኦቨር 0.5 ብታረጉ 1 over 0.5 ማለት is going to be ለምሳሌ ይሄ ራሱ እንደዚህ ብንወስደው marginal revenue is equal to price times 1 minus 2 ነው የሚሆነው ማለት ነው።
because 1 over 0.5 is 2 ስለሆነ ማለት ነው so 1 minus 2 ደግሞ marginal revenue is equal to price times minus 1 እናገኛለን ስለዚህ marginal revenue minus ይሆናል ኔጌቲቭ ይሆናል ማለት ነው right so marginal revenue ኔጌቲቭ ነው ማለት right marginal revenue ኔጌቲቭ ነው ማለት price elasticity of demand less than 1 ነው ማለት ነው ከአንድ በታች ነው ማለት ነው ለምሳሌ 0.5 ወይ ደግሞ 0.6 ነው ወይ ደግሞ 0.7 ነው ማለት ነው so እሱን ያሳየናል ስለዚህ መልሳችን የሚሆነው obviously this D ነው ማለት ነው so when marginal revenue is negative the price elasticity of demand is less than 1 የሚለው መልስ ይሆናል ማለት ነው ወደ ተማሪዎች እንግዲህ ያው ረዘም ያለ ሰዓት እንደፈጆኝ አውቃለሁ ግን ደግሞ ያው ምናልባት ይሄኛውን ፈተና ከመስራት በዘለለ ለቀጣይ ፈተና ደግሞ የሆነ መነሻ ነገር የሚሰጣችሁ ከሆነ በሚል ነው ረዘም ያደረኩት ሶ እንደሚጠቅማችሁ ተስፋ አደርጋለሁ ሶ ላይክ ማድረግ ሼር ማድረግ ሰብስክራይብ ማድረግ እንዳይረሳ ቻናሉ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ ነው ሶ ከዚህ በፊት ተመሳሳይ ይሄንን ጥያቄ የሞክ ኤግዛሙን ጥያቄ የኢኮኖሜቲክሱን ለቀላችሁ ነበር አንዳንድ ቻናሎች ላይ የኔን ሙሉ ለሙሉ ቪዲዮ ለቀውት አይቻለሁ ያ እንግዲህ ከስነ ምግባር ጉልት በዘለለ ከምን ማላየው ሶ እናንተ ግን ትክክለኛውን ይሄን ዋናው ይሄን ሌክቸር ቪዲዮ ለብዙ ተማሪዎች እንዲደርስ ሼር እንድታረጉ ሰብስክራይብ እንድታረጉ ላይክ እንድታረጉ ለጓደኞቻችሁ በተለያየ ፕላትፎርም እንድታደርሱ ጋብዛችኋለሁ እንግዲህ በቀጣይ ደግሞ በቻልኩት ፍጥነት ማክሮ ኢኮኖሚክስ ጥያቄዎችን ይዤ እመጣለሁ ማለት ነው ኢኮኖሚክስ ፈተናው መቼ እንደሆነ ስኬጁል አላየሁኝም እንግዲህ ግን ያው ዞሮ ከሰኞ በፊት ስለሆነ በቻልኩት ፍጥነት ለመድረስ ሞክራለሁ ግን ይሄንን ቪዲዮ ከአመት በኋላ ከወራት በኋላ የምታዩ ተማሪዎች ያው እናንተ ብዙ እድል ይኖራቸዋል ማለት ነው ቀጣይ የምትፈተኑ ተማሪዎች ዘንድሮ የሚፈተኑ ተማሪዎች ትንሽ ቻሌንጅ እንደገጠማቸው ይገባኛል ይሄ ፈተናም ቀድሞ መሰጠት ነበረበት በርግጥ እኛ በዩኒቨርሲቲያችን ለምሳሌ ሀረማያ ዩኒቨርሲቲ በተደጋጋሚ ሞክ ኤግዛሞችን እየሰጠን ነበረ ግን ደግሞ ሚኒስትሪ ኦፍ ኤዱኬሽንም ይሄንን ቀደም አድርጎ ቢሰጥ ኖሮ ተማሪዎችን የበለጠ ለማገዝ ጥሩ ነበረ ለሚኒስትሪ ኦፍ ኤዱኬሽንም እኛም ያለን ሐሳብ ለማጋራት በጊዜ ለማድረስ እድል እናገኝ ነበር ብዬ አስባለሁ እንግዲህ መልካም ሁሉ ምን ይላችኋለሁ ሀብታሙ ለገሰ ነኝ መልካም ፈተና